ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የዛሬ የሐምሌ 18 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል በዚህ የምሽት ዜናችንም በጉራጌ ዞን ተባብሶ ስለቀጥለው ማንነት ተኮሬ ታታቂዎች ጥቃት እንነግራችኋለን የኢትዮጵያ ሲቪል ማህበረሰቦች ድርጅት ባልደረቦቼ እየተገደሉብኝ ነው ማለቱ ተሰምቷል ከአማራ ክልል ሰሜን ሸዋ ዞን ምንጃር ወረዳ አረርቲ ከተማ እየሰማ ነው መረጃ አለ ጥሪ ቀርቧል ሱዳን ግማሽ የሚጠጋው ህዝቧ የረሃብ አደጋ ላይ መውደቁ ተነግሯል ጦርነቱ አደጋው ከዚህ ሊልቅ እንደሚችል ማስጠንቀቂያ ተሰጥቷል ወልዲያ የሞቱ ሰዎች ቁጥር ታውቋል ከንቲባው ተናግረዋል አነጋጋሪውን የሚኒስትሯን እስር በሚመለከትም የምንላችሁ ነገር አለን ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁናል የሮሃ ቲቪ ወቅታዊና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ አሁኑን ቤተሰብ ኑ በጉራጌ ዞን ታጣቂዎች በፈጸሙ ጥቃት ስድስት ሰዎች መሞታቸው ተሰማ በደቡብ ክልል ጉራጌ ዞን በምስራቅ መስቀኑ ረዳ ሐሙስ ሐምሌ 13 2015 እና እሁድ ሐምሌ 162015 ዓም ዓመተ የታጠቁ ኃይሎች ፈጸሙ ጥቃት ስድስት ሰዎች መገደላቸውን የአካባቢው ነዋሪዎች እንደገለጹላት አዲስ ማልዳ ዘግባለች በወረዳው በቼና ዲዳ በተባሉ የቀበሌ ከተሞች ምሽት ሶስት ሰዓት ላይ ጥቃቱ እንደተሰነዘረና ና ድያዎች እንደተፈጸሙም ተገልጿል ታጣቂዎቹ ጥቃቱን ካደረሱ በኋላ ከአካባቢው መሰወራቸው የተገለጸ ሲሆን እስካሁን በቁጥጥር ስር የዋለ አካል አለመኖሩም ተጠቅሷል በተጠቀሰው ምሽት ላይ ሶስት ሰዓት አካባቢ በቼ ቀበሌ ውስጥ በተሰነዘረ ጥቃት ሶስት ሰዎች መገደላቸው የታወቀ ሲሆን በተመሳሳይ ሁድ ሀምሌ 16 2015 ዓመ ምሽት ሁለት ሰዓት ገደማ አንድ አባወራ ከነ ባለቤታቸውና ጎረቤታቸው ከሆኑ ለሰብ ጋር መገደላቸውን ዘገባው አክሏል በመስቃንና ማረቆ ብሔረሰብ መካከል ባለው የቆየ አለመግባባት በተደጋጋሚ የሚፈጸም ማንነት ተኮር ጥቃት መኖሩ የተገለጸ ሲሆን በአሁኑ ወቅትም አካባቢው ማህበረሰብ በነጻነት መንቀሳቀስ አስቸጋሪ መሆኑ ተመላክቷል እንደ ነዋሪዎቹ ገለጻ በአካባቢው ባለው የሰላም እጦት ሳቢያ አብዛኛው የመንግስት ሰራተኞች ደነታቸው በመስጋት በስራ ገበታቸው ላይ እንደማይገኙና ብዙ የመንግስት መስሪያ ቤቶች ዝግ መሆናቸውን ብሎም የተከፈቱትም አገልግሎት እየሰጡ አለመሆኑ ተሰምቷል የጉራጊ ዞን ፖሊስ መምሪያ ኃላፊ ኮማንደር ጠጄ መሐመድ ከሙሳም ላ 13 2015 እስከ ሀምሌ 16 2015 ዓ.ም ድረስ ሰዎች መገደላቸውን ሪፖርት እንደደረሳቸው ጠቅሰው በቂ የጸጥታ አካላት ወደ ቦታው ልከናል ሲሉ ገልጸዋል አላፊው አክለውም ግድያውን በሚመለከት ማነትን መሰረት ያደረገ ነው ወይም አይደለም ሚሎን ጉዳይ በሚመለከት በመጣራት ላይ የሚገኝ ሲሆን በጊዜው ይፋ እንደሚደረግ ማስታውቀዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በስራ ላይ የነበሩ ሰራተኞቹ የሞት አደጋ እንደደረሰባቸው ገለጸ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ከቅርብ ጊዜ ወዲህ በሀገራችን አንዳንድ አካባቢዎች በድርጅቱ የሰብዊ ድጋፍ ሰራተኞች ላይ ጉዳት እየደረሰ መሆኑን ገልጾ የጉዳይ በከፍተኛ ሁኔታ አሳስቦኛል ብሏል ምንም እንኳን ምክር ቤቱ በዝርዝር ያለው ነገር ባይኖርም በቅርቡ በአፋርና አማራ ክልል የተወሰኑ አካባቢዎች በስራ ላይ በነበሩ የሰብዊ ድጋፍ ሰራተኞቹ ላይ የሞት አደጋ መድረሱን አስታውቆ ድርጊቱን አውግዟል ምክር ቤቱ ምን ያህል ሰራተኞች የት እንዴት በምን ህይወታቸው እንዳለፈ ያብራራው ነገር የለም በሌላ በኩል ከቅርብ አመታት ወዲህ በሀገራችን በተለያዩ አካባቢዎች የተከሰቱ ያሉ ግጭቶች የዜጎችን ህይወት እየቀጠፉ እንዲሁም ከፍተኛ የሆነ አካላዊ ስነ ልቦናዊና ቁሳዊ ጉዳት እያደረሱ ይገኛሉ ብሏል ሀገራችን ኢትዮጵያ የምትገኝበት ተለዋዋጭ የግጭት አውድ የሁሉንም ባለድርሻ አካላት ርብርብ በተለይም የመንግስትን ልዩ ትኩረት የሚፈልግ የወቅቱ አሳሳቢ ጉዳይ ነው ሲል ምክር ቤቱ በመግለጫው አስገንዝቧል በሰሜን ሸዋ ምንጃር ወረዳ አረርቲ ከተማ የሚገኙ ተፈናቃዮች ለከፋ ችግር መጋለጣቸውን ገለጹ ከኦሮሚያ ክልል ምስራቅ ሸዋ ፈንታ ፈንታሊ በተለይም አልጌ ከተባለ ቀበሌ ምቶች የሚቆጠሩ የአማራ ተወላጆች ከህዳር 252015 ቀን ዓ ጀምሮ በኦነግ ሸኔ ታጣቂዎች ና በአካባቢ ትብብር መፈናቀላቸውን እየገለጹ ነው ከዚህ አካባቢ ተፈናቅለው በአማራ ክልል ሰሜን ሸዋ ምንጃር፣ መንጃር ሸንኮራ አረርቲ ቴክኒክ እና ሙያ ትምህርት ቤት እንዲሁም ከመጠለያ ውጪ የሚገኙ ወገኖች በቅርብ ጊዜ ከቦሰ እና አካባቢው ከተፈናቀሉት ውጪ አብዛኛው ለከፋው ችግር ከተጋለጡ አራት ዓመታትን አስቆጥሯል ሲል አማራ ሚዲያ ማካከል ዘግቧል ተፈናቃዮቹ ከዞን እስከ ክልልና ፌደራል ባሉ አካላት አብዮታቸውን ቢያሰሙም ተስፋቸው መሟጠጡም ተዘግቧል እነዚህ ቤታችን ሙሉ ነበር የሚሉ ተፈናቃዮች አሁን ግን አስተዋሻተው በከፋው ችግር ውስጥ እንደሚገኙም በመግለጽ ሰሚ ካለ አባካቹ ድምጹን ሲሉም እየተማጸኑ ነው በሰሜን ሸዋ ዞን የምንጃር ሸንኮራ ወረዳና የአረርቲ ከተማ አስተዳደርና የአረርቲ ቴክኒክና ሙያ ማሰልጠኛ ኮሌጅ የሚችሉትን ያህል በመደገፍ ከጎናቸው በመሆናቸውም አመስግነዋቸዋል። አሁን ላይ በአረት ቴክኒክ እና ሙያ ማሰልጠኛ ኮሌጅ ግቢ ካሉት መካከል ከአራት በላይ ሰዎች በረሃብ እና በሁለንተናዊ ችግር ብናል ሲሉም ተናግረዋል ከኦሮሚያ ክልል ምስራቅ ሸዋ ዞን በተለይም ከቦሰት ከመታራ ፈንታሌ አልጌና አካባቢው በተለያዩ ጊዜያት አማራ ተኮር ጭፍጨፋ ፈናቀል እየተፈጸመ መሆኑን የሚገልጹት ነዋሪዎቹ አሳሳቢ ለሆነው የማነት ጥቃት ችግር አስቸኳይ መፍትሄ እንዲሰጠውም ተደጋጋሚ እየጠየቁ ነው ባለፉት አራት አመታት በፈንታሌ ከተገደ የተገደሉት የአማራ ተወላጆች መካከል የወረዳና የቀበሌ አመራሮች ባሉበት የተገደሉ እንዳሉና ቤትና ንብረታቸውንም እነዚህ ባለስልጣናት እንደተከፋፈሉት ዘገባው አመልክቷል በሱዳን ከ19 ሚሊዮን በላይ የሚሆን ህዝብ በረሃብ ውስጥ መሆኑ ተገለጸ በሱዳን መቶኛ ቀኑን ባሳለፈው ግጭት ከ400 በላይ የሚሆነው የአገሪቱ ህዝብ ለረሃብ መጋለጡን ዓለም አቀፉ የነፍስ አድን ኮሚቴ አስታውቋል በዚህም 47 ሚሊዮን ገደማ ከሚገምተው አጠቃላይ ህዝብ ከ19 ሚሊዮን በላይ የሚሆነው ረሃብ ውስጥ ነው የተባለ ሲሆን የረሃብ አደጋው በቀጣይ ወራቶች ተባብሶ ሊቀጥል እንደሚችል ተገምቷል ተቋሙ እንደገለጸው በተለይ ሴቶች ህጻናት አረጋውያን አካል ጉዳተኞችና ስደተኞች ለከፋይ ረሃብ አደጋ ተጋልጠዋል ብና ውሃ አቅርቦት በተጨማሪ የጤናና የትምህርት አገልግሎት ተደራሽነትም በእጅጉ የጠበበ መሆኑን የተገለጸው ተባብሶ የቀጠለው የሱዳን ግጭት በግብርና ስራ ላይ እያደረሰ ያለው ተጽዕኖ ረዥም ጊዜ የሚዘልቅ አስከፊ የረሃብ አደጋ ሊያመጣ እንደሚችልም ተጠቁሟል ከዚህ ባለፈም ሱዳን ወደ ጎረቤት ሀገራት የምትልካቸው የግብርና ምርቶች ላይ ተፈጠረው መስተጓጎል የአገሪቱ ወቅታዊ ሁኔታ በጎረቤት አገራት ሳይቀር የረሃብና የጸጥታ አደጋ መደቀኑ ተገልጿል በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል እየተደረገ ባለው ውጊያ ሶስት ሚሊዮን የሚጠጉ ሰዎች መፈናቀላቸውና 4000 የሚደርሱ ሰዎች መገደላቸው የተገለጸ ሲሆን ከ700000 በላይ የሚሆኑት ደግሞ ወደ ጎርቤታ አገራት ተሰደዋል ነው የተባለው ዓለም አቀፉ ማህበረሰብ በሱዳን ላለው ቀውስ አስቸኳይ ድጋፍ እንዲያደርግ የጠየቀው ዓለም አቀፉ የነፍስ አድን ኮሚቴ በአገሪቱ ግጭት ውስጥ የገቡ አይሎች አስቸኳይ የተኩስ አቁም ስምነት አድርገው ያልተገደበ የሰብዊ እርዳታ ስርጭት እንዲኖር አሳስቧል የተባበሩት መንግስታት ድርጅት ሱዳን ወደ ለየለት የእርስ በርስ ጦርነት ለመግባት አፋፍ ላይ መሆኗን ሲገልጽ ሌሎች ዓለም አቀፍ ተቋማትና አገሮችም ሁለቱ ተፋላሚ አስቸኳይ የተኩስ አቁም ስምነት አድርገው የሲቪል አስተዳደር የማይመሰረት ከሆነ ሱዳን ከፈራረሱ አገራት አንዷ ለመሆን ተቃርባለች ሲሉ ይደመጣል በሱዳን በተቀሰቀሰው ጦርነት በርካታ ሰብዊ መብት ጥሰቶች መከሰታቸው እየተነገረ ሲሆን በተለይም ደግሞ በዳርፉር ግዛት የጅምላ መቃብሮችን ጨምሮ በርካታ ቤቶች መቃጠላቸውን የተባበሩት መንግስታት ድርጅት ማረጋገጡን አልጀዚራ ያወጣው መረጃ አመላክቷል የሱዳንን ቀውስ ለመፍታት የሱዳን ጎርቤት ሀገራት መሪዎች የተሳተፉባቸው ሁለት የተለያዩ ጉባኤዎች በቅርቡ በአዲስ አበባና በካይሮ መካሄድ ማካሄዳቸው ይታወሳል በሱዳን ተፋላሚ ጀነራሎች መካከል በተለያዩ ጊዜያት ተኩስ የማቆም ስምነቶች ተደርገው ነበረ ቢሆንም ሳይከበሩ ቀርተዋል በወልዲያ ከተማ በተደረገው የተኩስ ልውጥ የሞቱት ሰዎች አምስት መድረሳቸው ተነገረ። በአማራ ክልል ሰሜኖሎ ዞን ወልዲያ ከተማ ውጃም 16 2015 ዓመተ ምህረት ሁለት ሰዓት ገደማ የፖሊስና ሚሊሻ አባላት ፋኖ ጋር ባደረጉት የተኩስ ልውጥ የጸጥታ አካላትና ንጹሃን መገደላቸው ታውቋል። በከተማ ፒያሳ ተብሎ በሚጠራው አካባቢ የምሽት ተረኛ የነበሩ የፖሊስና ሚሊሻ አባላት ከፋኑ ታጣቂዎች ጋር ባደረጉት የተኩስ ልውውጥ መንገድ ዳር በቆሎስ ጠብስ የነበረች የሁለት ልጆች እናትና ሁለት ወጣቶች መገደል መሰላቸውም ተነግሯል ከጸጥታ ኃይሎች በተጨማሪ ለሰዓታት በቆየው የተኩስ ልውውጥ ከሟቾቹ ባለፈ የጸጥታ አካላት ላይ የአካል ጉዳት መድረሱን ለማወቅ ተችሏል የወልዲያ ከተማ ከንቲባ ዱባለ አብራሪ ለአዲስ ማልዳ እንደገለጹት እሁድ ምሽት በከተማዋ በነበረው የተኩስ ልውውጥ አንዲት በቆሎ በመጥበስ የምትተዳደር የሁለት ህጻናት እናት ሕይወት በአሳዛኝ ሁኔታ ማለፉን ገልጸው ተኩሱ ከሌሊቱ ስድስት ሰዓት በኋላ መረጋጋቱን አስታውቀዋል በተኩስ ልውውጡ ስለተገደሉት ሌሎች ሰዎችና የጸጥታ አካላት ለቀረበላቸው ጥያቄ በጸጥታ አካላትና በንጹሀን ላይ ስለደረሰው ጉዳት በጸ ምክትል አካላት በኩል መግለጫ እንሰጣለን ማለታቸው ተዘግቧል የጋናዋ ሚኒስትር ዘረፋ ተፈጽሞ ብኛል ባሉ ማግስት ለእስር መዳረጋቸው ተገለጸ የጋናዋ ሚኒስትር በቤታቸው ውስጥ ዘረፋ ተፈጽሞ ብኛል ብለው ለፖሊስ ሪፖርት ቢያደርጉም ጉዳዩ ግን በሚያስደንቅ ሁኔታ ተቀልብሶ ራሳቸው በቁጥጥር ስር ውለዋል ሚኒስትሯ ሴሴሊያ አቤና ዳፓ ባለፈው ሐሙስ ከቤታቸው ተዘረፈ ብለው ሪፖርት ያደረጉት ንብረት መጠን ከፍተኛ መሆኑንም የፍርድ ቤቱ የክስ መዝገብ ያስረዳል በዚህ መሰረት 1 ሚሊዮን ዶላር 300 ዩሮ እንዲሁም 35 ዶላር የሚሆን የጋና 350 ሲዲ ማለታቸው እንደተዘረፈ የክስ መዝገቡ ገልጿል በተጨማሪም 35000 ዶላር የሚያወጣ የእጅ ቦርሳዎችና 95000 ዶላር የሚያወጡ ጌጣጌጦች ከቤታቸው መዘረፉንም ጨምሮ ያተታል የ68 ዓመቷ ሚኒስትር በፍርድ ቤቱ የክስ መዝገብ ላይ በተጠቀሱ አሃዞች ላይ ቢከራከሩም ነገር ግን ይህንን ያህል ገንዘብ ሚኒስትሯ ነበራቸው ወይ መባሉ በርካታ ጋናያንን አስቆጥቷል የአገሪቱ ምንዛሬ ከዶላር ጋር ሲነጻጸር በፍጥነት እያሽቆለቆለ መጥቷል የአገሪቱ ባለስልጣናት ለዚህም ተጠያቂ ያደረጉት ዶላር አከማ ማይስተው ተቀምጧል ያሉ አካላት ነው ከዚህም ጋር ተያይዞ አንድ የመንግስት ሚኒስቴር ራሳቸው ከፍተኛ መጠን ያለው የውጭ ሀገራት ገንዘቦችን ይዘው መገኘታቸው በርካቶችን አስደንግጧል የንጽህናና ሀብት ሚኒስትር የሆኑት ሴሴሊያ ላለፉት አምስት ዓመታት ከያዙት የኃላፊነት ቦታም ላይ በፈቃዳቸው መነሳታቸውን አስታውቀዋል እሳቸው እንዳሉት ከዚህ ስልጣን የለቀቁት የመንግስት ስራ ላለማስተጓጎል ነው ማንኛውም አይነት ምርመራ በቅንነትና በታማኝነት መስራታቸውን እንደሚያሳይ እርግጠኛ መሆናቸውን አክለው ተናግረዋል ከኃላፊነታቸው መነሳታቸው በአገሪቱ የተንሳውን ቁጣ አላወረደውም ሰኞ ለተም ሚኒስትሯ በቁጥጥር ስር ውለዋል የከፍተኛ ባለስልጣናትን የዘርፊያና ሙስና የሚመለከት የልዩ አቃቢ ግጽፈት ቤት ሚኒስትሯ ከመኖሪያ ቤታቸው ተዘርፏል በተባለ ከፍተኛ ገንዘብና ሌሎች ውድ በተመለከተ በሙስና ወንጀል ተጠርጥረውም በቁጥጥር ስር መዋላቸውንና ምርመራ እየተደረገባቸው ነው ብሏል ይህ ሁሉ ውዝግብ የተጀመረው ሚኒስትሯ ከባለቤታቸውና ልጃቸው ጋር በዋና ከተማ አክራ መኖሪያ ቤታቸው ላይ በተፈጸሙ ተከታታይ ዘረፋዎች ጋር የተያዘ ነው እነዚህን ተከታታይ ዘረፋዎች በመፈጸም የተጠረጠሩት ሁለት የቤት ሰራተኞች ናቸው አንደኛዋ ሰዎች መምጣትና አለመምጣታቸውን እየጠበቀች የነበረ ሲሆን ሌላኛዋ ደግሞ ገንዘቡንና ሌሎች ጌጣጌጦችን ዘርፋለች ሁለቱ ተጠርጣሪዎች የቤት ሰራተኞችና ሶስት ተባባሪዎቻቸውም በክሱ ላይ አስተያየት አልሰጡም ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች ተከታተላችኋቸውን ይመስሉ ነበር አብራችሁ ስለነበራችሁ ከልብ እናመሰግናለን ሰላም